የምትቀት ጎዳና አዘጋጅ ዶክተር ኻሊድ አቡሻዲ ተርጓሚ ኡስታዝ በድሩ ሁሴን አስሩ ትርፋማ የንግድ ስምምነቶች ማረፊያ وإن لكم في الأنعام لعبرة بنت ساتم تمهرت سج تأمر على اللحجو سورة النهل قطر سلسة سدست يأسس تاينت سبعنا بفتنت بميد لواوت بحاري وتاوكال دقاق سووت جغار سيهون የቁርአን አንቀጾችን በተመስጦ ያነበንባል ከተቃራኒ ሰዎች ጋር በሚሆነበት ጊዜ ሙዚቃና ጭፈራ ያስደምመዋል ያአላህና አብሮነት ተከልክሏል ወጥ የሆነ ስብእና የለውምና የህይወት ጎዳናቸው በሚከተለው የቁርአን አንቀጽ ይገለጻል مذبذبين بين ذلك لا اله الا هؤلاء ولا اله هؤلاء በዚህ መካከል ወላዋዮች ሆነው ወደነዚህም ወደነዚህ አይደሉም ሱረቱ ኒሳ ቁጥር 143 የሌሊት ወፍ አይነት ስብእና አፈታጠሩ ወጣ ያለ ነው ጨለማን በእጅጉ ያፈቅራል ብርሃንን ይጠላል ወንጀልን የማጣጣምና መልካም ስራን የመጠየፍ በሽታ ተጠናውቶታል ተፈጥሮ የተገለበጠ በመሆኑ አስተሳሰቡም የተገለበጠ ነው ስለሆነም واذا ذكر الله وحده اشمئزت قلوب الذين لا يؤمنون بالاخره واذا ذكر الذين من دونه اذا هم يستبشرون اللهم بتشاون بتوسع غزي የነዚያ በመጨረሻይቱ ዓለም የማያምኑ ሰዎች ልቦች ይሸማቀቃሉ ይደነብራሉ እነዚያም ከርሱ ሌላ የሆኑ ጣዖታት በተወሱ ጊዜ እነርሱ ወዲያውኑ ይደሰታሉ ሱረቱ ዙመር ቁጥር 45 ስምምነት 3 የተሰናባች ሰላት ስገድ ኢማናዊ ቆይታ ሰላት ውስጥ ሆነ የምትዘነጋ ሰው ሆይ አካልህ እዚህ ነው ልብህ ሀገሩን ሁሉ ያዳርሳል ሰላትህ ሩህ የሌለው በድን ህይወት የሌለው አካል ነው የምታነበውን አትረዳውም ያንተ ምሳሌ ወዲህ ነው ንጉሱን ለማግኘት ውድ ስጦታ እንዲያበረክት እንደተነገረው ሰውየው ስጦታውን እንዲያስቀምጥ የተነገረው የእንግዳ መቀበያ ሳሎን ውስጥ ነበር። ታዲያ ይሄ ሰው እፍኛ ፈርገዛና በስጦታ ወረቀት ጠቅልሎ ሳሎን ውስጥ አስቀመጠ። ገጸ በረከቱንም ለንጉሱ አበረከተ። ንጉሱ ስጦታውን ከፍቶ ሲመለከት በእጅጉ ተቆጣ። የሰውየው ጣፈንታ ወደ ንጉሱ ከመቀረብ ይልቅ መራቅና መባረር ሆነ። ሀ ስምምነቱ ከመተግበሩ በፊት አምስቱ ደረጃዎች ኢማም ኢብኑል ቀይም እንዲህ ይላሉ ሰዎች በሰላታቸው መሰረት በአምስት ደረጃ ይከፈላሉ አንደኛው ራሱን በእጅጉ የበደለና ድንበር ያለፈ ሰው ነው የዚህ አይነቱ ግለሰብ ሁኔታ ማለትም የሰላቷን ቅድመ ሁኔታ ውዱ ያጓደለ ወቅቶቿን ያልጠበቀና ግዴታዎቿን በትክክል ያላሟላ ሰው ነው ሁለተኛው የሶላት ወቅቶቿን ህግጋቷንና ግልጽ ሆኖ ማዕዘናቶቿን የሚያከብር ሲሆን ነገር ግን ነፍሱ ከሸይጣን ጉትጎታ የሚደርስባትን ከመታገል ይልቅ ከጉትጎታውና ዓለማዊ ሐሳቡ ጋር የሚነግደው ነው ሶስተኛው
የሰላትን ህግጋቶች በትክክል የተበቀ ሲሆን ከነፍሱ የሚደርስባትን የሸይጣን ውትወታና ምድራዊ ሐሳብ ለመቋቋም ትግል ላይ ነው። ይህ ሰው ሰላቱ እንዳይሰረቅበት ለመከላከል ትግል ላይ በመሆን በሰላትና በትግል መካከል ሰላቱን ይፈጽማል። አራተኛው ሶላት ውስጥ በሚገባበት ጊዜ የሰላቷን ግዴታዎችና ህግጋቶች በትክክል ያሟላል። ልቡ የሰላቷን ሐቆች ላለማወቅደል በከፍተኛ ጥንቃቄ ይጠመዳል። አንዳች ጉድለት እንዳይኖር የተቻለውን ያደርጋል። ዋነኛ ሐሳቡ ሰላቱ እጅግ የተሟላችና የተዋበች እንድትሆን ማድረግ ነው። ልቡ የተጠመደው በሰላቱ ጉዳይና በጌታው አምልኮ ላይ ብቻ ነው። አምስተኛው ሰላት ውስጥ ሲገባ በተሟላ ሁኔታ ይሆናል። ለየት የሚያደርገው ልቡን ሙሉ ለሙሉ ከጌታው ፊት ማስቀመጡ ነው። በልቡ ወደሱ ይመለከታል፣ እንደሚከታተለውም ይሰማዋል። በጌታው ፍቅርና ልዕልና ሙሉ ልቦናው ተሞልቷል። አላህን ሱብሃነሁ ወተዓላ የሚያየው ያህል ይሰማዋል። የሸይጣን ውትወታዎችና ውልብታዎች በዚህ ልዩ የአምልኮት ስሜት ውስጥ ይጠፋሉ። በጌታውና በእሱ መካከል ያለው ግርዶሽ ይነሳል። የዚህ አይነት ሰው ሰላትና ፍጹም መዘናጋት ውስጥ ሆኖ የሚሰግድ ሰው ሰላት የሚበላልጡት የሰማይና የምድር ያህል ነው። ምክንያቱም ይህ ሰው ሙሉ ሐሳቡ ጌታው ዘንድ የሆነና በሰላቱም አይኑ ያረፈ ሰው ነውና። በዚሁ መነሻነት ስለ አምስቱ ሰዎች ሰላት እንዲህ ማለት ይቻላል። የመጀመሪያው አይነት ሰው ይቀጣል። ሁለተኛው ይመረመራል። ሦስተኛው ይቅር ይባላል። አራተኛው ይመነዳል። አምስተኛው ወደ ጌታው የተቃረበ ይሆናል።